ሕይወታቸውን ነው የተተናኮለባቸው ምን ይያልኩ ነው በባህር ላይ ተንሳፎ ሕይወትን ማሻገር ከፈለጋችሁ ያላችሁ ብቻኛ አማራጭ ጀልባ ታንኳ ነው ታንኳ ነው ለቅ አሁን እናንተ በሕይወት ለመኖር የተደገፋችሁበት የነታችሁ ቢዝነሳችሁ ሊሆን ይችላል እቅዶቻችሁ ትዳራችሁ ሊሆን ይችላል የምኖርለት ምክንያት ይሄ ነው ብላችሁ ጊዜያችሁን ታይማችሁን አቴንሽናችሁን ሁሉ ሰጣችሁ በትኩረት ተጠግታችሁ የምታንቀሳቀሱት የሕይወት ስርዓታችሁ ያ ታንኳችሁ ነው አንዳንድ ጊዜ ይሄኛው የሕይወታችን ዓለም ባላሰብነው ጊዜ አሁን በምናገረው የነፋስና የወጀብ አይነት ሊጠቃ ይችላል ሊጠቃ ይችላል እንግዲህ እንዲህ አይነት ነፋስ ሲነፍስ ሕይወትን እንደበቀደሙ አውሎ ማስፋደር ሲከብድ በቀላሉ ጀምረን በቀላሉ ሕይወትን መጨረስ ከባድ ሲሆን በእውቀት ገጥመነው አልቆም ሲል በብር ገጥማችሁት አልቆም ሲል በዘመድ ብዛት ተከባችሁ አልቆም ሲል ሕይወት እንደዚህ አይነት ማዕበል ላይ ስትንከራተት ምንድነው ምላሻችን የሚለውን ነገር ጥቂት ከደቀ መዛሙርት ሕይወት ማሳየትና አፕሊኬሽኑን ደግሞ ወደና ወደናንተ የዛሬ መና ላይ ማምጣት ፈልጋለሁ። ክብር ለእግዚአብሔር ይሁን። ይሄ የደቀ መዛሙርቱ እንደው በድራማቲክ መንገድ እዛ ጋር የነበረውን አሁን ይሄ ስክሪፕቱ ቆማቸው ድራማ ሰውት ብትባለው ምን ያረጉ ነበር ብለን ስንጠይቅ አብዝተው ይቀዝፉ እንደነበረ አልጠራጠርም። በጣም ቀዝፈዋል። የመጣውን ማዕበል ገጥመው ለማሸነፍ የኖሩበት ጥበብና ኤክስፒሪያንሳቸውን ይዘው ገጥመውታል። ነገር ግን ተረሻ ላይ ኤክስፒሪያንሳቸውን ቀዘፋቸውን 12 ሆነው ተጋግዘው መታገላቸው ይህንን ማዕበል ሊያቆመው ባልቻለ ጊዜ ከሚያወጡት ኃይልቅ የሚጨምርባቸው ከታንኳይቱ የሚያቃልሉት ከሚያቃልሉት ኃይልቅ ወደ ታንኳይቱ ነፋስ የሚጨምረው ውሃ በበዛ ጊዜ አንድ ነገር ትዛላቸው። 12ቱ ይህንን ማዕበል ይታገሉታል። ነገር ግን ማዕበሉ ከ12ቱ ትግል ጉልበት በላይ አይችላል። በዛ ትንቅንቅ ውስጥ ግን አንድ የተረሳ አለ። እዛው ጀልባቸው ላይ እያለ ትኩረት ያልተሰጠው እያለ ያልተጠቀሙት እያለ አቴንሽን ያልሰጡት አንድ አካል ነበር። 13ኛው ብለዋለሁ እኔ በይህን ክፍል ሳጠና 13ኛው አቴንሽን አግኝቷል ወይ ሕይወት በማዕበል ስትናወጥ ሕይወት እንደፈለግካት ሳይሆን እንዳልፈለግከው ስትታገልህ 13ኛው በሕይወት ላይ እንዳማረግ ትኩረት አግኝቷል ወይ ማለት ምናልባት የዛሬው ትምህርታችን ለ13ኛው አቴንሽን መስጠት ብላችሁ ልትመዘግቡ ትችላላችሁ። ትኩረት መስጠት ትኩረት መስጠት የእናንተ ታንኳ በዙሪያ ብዙ ታንኳዎች አሉ ብሎ ክፍሉ ይናገራል። ግን ከሁሉ ታንኳዎች በተለየ እቺ ታንኳ ግን 13ኛ አንድ አካል አላት። ክርስቶስ በሌሎቹ ታንኳዎች ላይ መቅዘፍና መቅዘፍ የሚባል ብቻ አማራጭ ሲኖር በዚህ በ13ኛው ክርስቶስ ያለባት ታንኳ ግን አለች። ሕይወት በቀዘፋ አልሳካ ሲል ዓለም ስትናወጥ ተቀላቅለው ላለመናወጥ ዓለም ሲረበሽ ተቀላቅለው ላለመረበሽ የማይናወጥን ሰላም ሊሰጥ ወደ ሕይወታችን በሰላሙ ጊዜ ወደ ታንኳችን የገባውን 13ኛ እያስቀመጥኩትን ለክርስቶስ አቴንሽን መስጠት የሚባሉ ነገር ብቻኛ አማራጭ ነው ብዬ አስባለሁ። እና ደቀ መዛሙርቱ ፋይናሊ ነው ከብዙ ትግል በኋላ ብዙ ታግለዋል ብዙ ቀስፈዋል ሕይወት እንደፈለጓት አልሄድ ብላ ሕይወትን ማስቀጠል ወደ ማጣት ነገር እየጠበበ ሲመጣ ትዛላቸውና አነቆት ይላል። አነቆት ይላል ክርስቶስን አንቀተው የጠየቁት ጥያቄ አንድ ነው። ስንጠፋ አይገድህምን የሚል ጥያቄ የጠየቁት ምን ማለታቸው ነው? ኦልሞስት ሕይወት አልቀጠል ብላለች ራይት ፊውቸር የሚባል ነገር በሕይወታችን ላይ ጥያቄ ውስጥ ገብተዋል። ስለዚህ ጌታ ሆይ አይገድም ሆይ አሁን ያለንበት ጦር ሜዳ አይመለከትም ሆይ ሕይወትን እንደፈለግኩ ለማኖር በጀመርኩት ትንቅንቅ ውስጥ ተቸግር ያለው ይሄ ችግር አይመለከትም ወይ የሚል ጥያቄ የጠየቁት ወዳጆች ሆይ በክፍሉ ላይ ክርስቶስን አነቁት ነው የሚለው። አንድ ነገር ግን ማወቅ ያለባችሁ ዛሬ ላይ የምታነቁት ኢየሱስ የለም። ክርስቶስን ልታነቁት ልትቀሰቀሱትም አትችለውም። ምክንያቱም እሱ ላይ ነቃ ስለ እናንተ ላያንቀላፋ ስለ እናንተ ለዘላለም የነቃ ጌታ ሆኗል። ታሪኩ የተጻፈልን ክርስቶስ በሰው ልጅ ድካም ውስጥ ውስን ሆኖ የነበረበት ትናንትና ሲሆን አሁን ግን ክርስቶስ ላይደክም ላያንቀላፋ በዘላለም ንቃትና ብርታት ዙፋኑ ቀኝ ተቀምጦ ያለ ጌታ ነው። እና እኔ የምጠይቀው የምጠራጠረው ክርስቶስ አንቀላፍቷል የሚለው ሳይሆን ቤተ ክርስቲያንና አማኞች በንቁ እግዚአብሔር ፊት አንቀላፍተው ይሆን ወይ የሚል ጥያቄ አለኝ።
ጸሎትን የሚሰማ ጌታ ባለበት ለመጸለይ ደክመው ይሆን ወይ? ቢዋጉ ድልን ሊሰጥ የሚችል ጌታ ባለበት ከመዋጋት ደክመው ይሆን ወይ? ቢጠቁት ሊያመልጡበት የሚችለውን አለት እያለ ወደ አለቱ ለመሮጥ እግሮቻቸው ደክመው ይሆን ወይ የሚለው ጥያቄ ሁል ጊዜ በነፍሴ ላይ ያቃጭላል። በብርቱ ጌታ ፊት አብረንበት ተናል ወይ? በንቁ ጌታ ፊት የነቃ አክቲቭ የሆነ መንፈስ ይዘናል ወይ? ይሄ ሁል ጊዜ ነፍሳችን ሊጠየቅ የሚገባ መሰረታዊ ጥያቄ ነው። ስለዚህ ክርስቶስን አነቁትና ወደ ትግላቸው አስጠጉት። አያቸው አንዳንድን ትግል ታግላችሁ ከግድ አልወጣ አካለ ጨምሮ ግብ አልባ በሆነ የጦርነት ሜዳ ላይ ማድረግ የለባችሁ፣ መድከም የለባችሁ። ስለ እናንተ የነቃ ጌታ በሕይወታችሁ ላይ አለ። ምክንያቱም የአይኖ ፕሌ በሰው ልጆች ዓለም ውስጥ ሴንሲቲቭ ፓርት ነው። በሚደንቅ ሁኔታ እግዚአብሔር ለኢየሩሳሌም አንቺ የነካ የአይን ብሌን የነካ ነው ብሎ ሴንሲቲቭ ቦታ ላይ እንዳስቀምጥ ኢየሩሳሌምን ለማግኘት ወደ መለኮት አይን መጠጋት የሚባል ትልቅ ሪስክ እንዳለ ያክል አስቀምጦ ኪዳን ገብቶላታል። ከእጄ ማንም ሊነጥቃችሁ አይችልም ካለ እናንተን የፈለገ ከእናንተ ጋር ሳይሆን መታገል ያለበት ከእጁ ጋር ነው መታገል ያለበት። ምክንያቱም እናንተ እጅ ውስጥ ናችሁ። እናንተን ለማግኘት ጠላታችሁ እጁን ማለፍ የሚባል ግዴታ አለበት። እጁን ማለፍ ካልቻለ በምንም ታምር ህይወታችሁ ድስቁስ ሊከት የሚችል ጠላት ያለት ክብር እግዚአብሔር ይሆናል። ይሄ ግን የእናንተም የሆነው እውነቱን ስላነበባችሁት ብቻ ሳይሆን በነፍሳችሁ ተጠግታችሁ በእውቀት በስሜት በፈቃዳችሁ ስቋጥራችሁት መለኮታውን ዓለም በእምነት ስትጠጉት ነው። የስናፍንጭ የምታክል ቅንጣትም ቢሆን ካልዘራችኋት አጠቅማችሁም፣ ካልዘራችኋት አጠቅማችሁም። ስለዚህ ቀሰቀሱት እያለ የረሱትን ጌታ ተጠጉት። ክርስቶስ በተነሳ ጊዜ ያደረገው ሁለት ነገር ነው። የመጀመሪያው ነፋሱን ገሰጸው ነው የሚለው። አሁን ባርኩና ስሙኝ፣ ዓለማችን ችግሮችን ስታይ ከውጤቱ ነው የምትጀምረው። አማኞች ግን የተለየ አይን አላቸው። ከምታዩት የተገለጠ ችግር ጀርባ ኮዝ የሚባል ነገር አለ። ማዕበል በራሱ አይጀምርም። ማዕበል እንዲፈጠር ከጀርባው ነፋስ የሚባል እውነት ያስፈልጋል። ነፋስ በሌለበት ማዕበል የለም። በማዕበሉ የተፈጠረው መናወጥ ከጀርባ ያለው ጉልበቱ ማዕበሉ እናንተ ጋር መጥቶ እንዲያሰቃይ ጉልበቱ ነው ከጀርባ የሚገፋው ኃይል ነፋስ ይባላል። ክርስቶስ ኢየሱስ ፍሬውን አይደለም መጀመሪያ ያነጋገረው፣ ውጤቱን ነው። ከሚታየው አልጀመረም። ከሚታየው ጀርባ ያለውን ለሚታየው ነውጥ ምክንያት የሆነውን ያንን ዋና አናግረው፣ ዝም በል ጸጥ በል አለው። የሚገርማችሁ ነገር ከጀርባ ያለው ኃይል ሲመታ ባህሩ ጸጥ አለ፣ ማዕበሉ ተወይ። የእምነት ሲበረታ የተገለጡ ችግሮችን ብቻ እያያችሁ ሚዲያ የሚለውን ብቻ እየሰማችሁ ዛሬ እንደዚህ ሆነ ነገ ደግሞ እንደዚህ ሆነ የሚለውን ብቻ እያያችሁ በተገለጠው ዓለም ሚዲያ እና ሪፖርት ላይ ብቻ ነፍሳችሁን ታቆያችኋት፣ ከሚታየው ነውጥ ጀርባ ያለውን አናዋቂ የተባለውን ክፉን እጅ የማየት እድል አይኖራችሁ።